ስሜ ሀብታሙ አረጋዊ ይባላል። በሀብታሙ አረጋዊ ቅመማ ቅመምና የቅባት እህሎች ላኪ ላይ ኤክስፖርተር ነኝ። ከትሬድ ኢትዮጵያ ብዙ ነገር አግኝቻለሁ። ምክንያቱም አንድ ሰው ወደ አዲስ ቢዝነስ ሲመጣ ትልቁ ችግር ማርኬቱን ማግኘት ነው። ምክንያቱም ማርኬቱን መፈላለግ ላይ ትልልቅ ችግሮች ይኖራሉ። ስለዚህ እዛ ላይ ትሬድ ኢትዮጵያ የተለያዩ ገዢዎችን በተፈጠሩ ፕላትፎርም ላይ የተለያዩ ገዢዎችን አገናኝቶኝ እንድሸጥ ረድቶኛል። ስለዚህ ያ መፈጠሩ ለእኔ ትልቅ ነገር አድርጎልኛል ብዬ አስባለሁ፣ አድርጓልም። ይሄ ለኢትዮጵያ ያለው ጥቅም እንዲህ የሚባል አይደለም። ምክንያቱም ማርኬቱን የሚይዙ ጥቂት ሰዎች ናቸው። ምክንያቱም ረጅም ጊዜ ማርኬቱ ላይ ያሉ ሰዎች የራሳቸው ገዢዎች ይኖራቸዋል። ግን አዳዲስ ለሚመጡ ማርኬት ላይ ለሚገቡ ሰዎች እንደኔ ላሉ ሰዎች ትልቅ ጥቅም አለው። ቅድም በገለጽኩት መልኩ ጥቅም አግኝቼበታለሁ።